ሄይ ውዶቼ እንዴት ናችሁ? ዛሬ የምበላው ምግብ ተመልከቱ። ይሄ ተልባ ነው። ይሄ ደግሞ ድንች ነው። ያው ታውቁታላችሁ፣ ክረምት ላይ ድንች እንግዲህ። ይሄ ደግሞ ዳጣ ነው። ሚጥሚጣ ግን አላደረጉልንም። ለማንኛውም ይህን ይመስላል የዛሬው ምግብ። የት በጣም የሚገኝበት ቦታ የት እንደሆነ ነግራችኋለሁ። የሚገኘው የት መሰላችሁ? ጉሊት ነው። ጉሊት ውስጥ እና ጨለማን ተገን በማድረግ ብላችሁ እንዳታስቡ። በጣም ነው መወደው ምግብ እና ተልባውን ግን ዛሬ ነው የምቀምሰው። ይሄ ዳጣውንና ሚጥሚጣ እንደውም ድንቹን ሁልጊዜ እንበላል ነው እና ያው የኔ አብሮ ተመጋቢ መጥቷል። ናግባ ትታየው በዛይ ሚጥሚጣ ግን የለም። ሚጥሚጣ አስመጣ። ድቁስ ብቻ ሳይሆን ሚጥሚጣ እፈልጋለሁ እኔ። ኧረ አለ ትፈልግ ነኝ። አይሆንም አለች። ለምን? ከተልባ ጋር አይረባም አለች። አይ ነው እንደዛ ሳይሆን አይረባም ሚጥሚጣ ሆነ ሚጥሚጣ አለች። እሺ፣ ስለዚህ ያው ሚጥሚጣ አይረባም ተብለናል። ለማንኛውም ተልባይን በልቼ ስጨርስ ምንድን ነው ድንች በተልባይን በልቼ ስጨርስ